ሰላም የአማሪክ ፕሮግራሚንግ ቱቶሪያል ቤተሰቦች ዛሬ የምናየው ሲ ፕላስ ፕላስ ቱቶሪያልን ይሆናል። በዛሬው ቱቶሪያላችን ላይ ዋና ሲ ፕላስ ፕላስ ኮድ ፍሎ ያለን ማለት ነው። የኮድ ፍሎ እና ኬ ወርድ የምንላቸውን እና ምን እንደሚሰሩ ጥቅማቸው ምን እንደሆነ እናያለን ማለት ነው። አጠቃላይ ፕሮግራሙን እነዚህ ሃሽ ኢንክሉዲንግ ኔምስፔስ ኤስቲዲ ኢንት ሜን ሪተርን ሲአውት ብለን የጻፍናቸው ዋና ስራቸው ጥቅማቸው ምን እንደሆነ በደንብ እናያለን ማለት ነው። እስኪ መጀመሪያ ይሄ ኮድ ለምን እንደተጻፈ ዋና ስራው ምን እንደሆነ ረን አድርገን ለማየት እንሞክራለን። እዚህ ጋር ለመጻፍ የሞከርነው ሄሎ ወርልድን ዲስፕሌይ እንዲያደርግልን ኢንስትራክት ያደረግንበት ሲ ፕላስ ፕላስ ፕሮግራም ነው። ሲምፕሊ ዋና ስራው ሄሎ ወርልድን ኮማንድ ፕሮምፕታችን ላይ ዲስፕሌይ እንዲያደርግልን ነው። እስኪ ረን አድርገን ይሄንን እንየው። ረን ስናደርገው ይሄው ሄሎ ወርልድን ዲስፕሌይ አድርገውልናል ማለት ነው። ሄሎ ወርልድን ዲስፕሌይ አድርጎናል። ስለዚህ የዚህ ኮድ ዋና አላማው ሄሎ ወርልድን ዲስፕሌይ ማድረግ ነው። እስኪ እንዴት እንደሚሰራ አሁን ደግሞ እዚህ ጋር ከመጀመሪያው ስንጀምር ሃሽ ኢንክሉድ አይወስትሪም አለ። ሃሽ ኢንክሉድ ዋና ጥቅሙ ሄደር ፋይሎችን ኢንክሉድ ማድረግ ነው። ከስሙ እንደምንረዳው ሄደር ፋይሎችን ኢንክሉድ የሚያደርግልን ነው። ኢንክሉድ ሲያደርግ በሌዛ እና በግሬተር ዛን መካከል የሚጻፉ ሄደር ፋይሎች አሉ። እነዚህ ሄደር ፋይሎች ብዙ ናቸው በጣም። ለምሳሌ ሲማዝ የሚባል ሲስትሪንግ የሚባል ኤፍ ስትሪም የሚባል አለ። እነዚህ ሳይን ኮዛይን ለመጠቀም ለምሳሌ ሲማዝ የሚባለውን ሄደር ፋይል ኢንክሉድ ማድረግ አለብን ማለት ነው። ዛሬ ግን ሲአውት እና ሲን ብቻ ስለሆነ እዚህ ጋር የምናየው አይኦስትሪም ብቻ ኢንክሉድ ብናደርግ ይበቃናል ማለት ነው። ስለዚህ አይኦስትሪም የምንለው ሄደር ፋይል ነው። ኢንፑት አውትፑት ስትሪም እንደማለት ነው። ኢንፑት አውትፑት ኮንትሮል የሚያደርግልን ሄደር ፋይል ነው ማለት ነው። ሌላኛው ዩዚንግ ኔምስፔስ ኤስቲዲ ነው። ዩዚንግ ኔምስፔስ ኤስቲዲ የምንለው ደግሞ ኔምስፔስ ውስጥ ስታንዳርድ የሆነውን ተጠቀምልኝ እንደማለት ነው። ይሄ የሚጠቅመን የት ጋር ነው? ለምሳሌ ሲአውት ብለን ለጻፍ ነው። አሁን እዚህ ጋር ሲአውት ላይ ስንመጣ እዚህ ጋር እንደምናየው ኤስቲዲ እና 4 ነጥብ ሲአውት ነው የሚለው። እንደዚህ ነበር ብለን መጻፍ የነበረብን። ነገር ግን ስታንዳርድ ኔሙን ተጠቀምልን ስላልነው ሲአውት ብለን መጻፍ እንችላለን። ዋና ጥቅሙ ይሄ ነው ማለት ነው። ይሄ ላይብራሪ ነው። ስታንዳርድ ኔሙን ለመጠቀም የሚጠቅመን ላይብራሪ ነው ማለት ነው። ስታንዳርድ ላይብራሪ። ሌላኛው ኢንት ሜን ነው። ኢንት ሜን የሚለው ፋንክሽን ነው። ፋንክሽን እንደምናውቀው የሆነን ታስክ ፐርፎርም የሚያደርግልን ነው ማለት ነው። ስለዚህ እዚህም ጋር አሁን ሜን የምንለው እንደ ፋንክሽን ነው። እዚህ ጋር ቦዲ ያለው እዚህ ቦዲ ውስጥ የጻፍነውን ነገር ያዝነውን ነገር ፐርፎርም የሚያደርግልን ፋንክሽን ነው ማለት ነው። ኢንት የምንለው ዴታ ታይፕ ነው። ይሄ ፋንክሽን ስራውን ከሰራ በኋላ የሆነ ቫልዩ ሪተርን ያደርጋል። ያ ቫልዩ ምን አይነት ቫልዩ ነው መሆን ያለበት ነው? ኢንት ነው። ይሄ ፋንክሽን ከሰራ በኋላ መስራቱን ስራውን መጨረሱን ቫልዩን ሪተርን አድርጎ ያሳየናል። ያም ኢንተጀር እንደማለት ነው። ካር የሚባሉ አሉ። እነዚህ ፍሎት የምንለው አለ። ወደፊት በደንብ እናያቸዋለን። ሌላኛው ሲአውት የምንለው ሲአውት አውትፑት ኮንትሮል የምንለው ነው። አውትፑት ኮንትሮል የምናደርግበት መንገድ ነው ማለት ነው። እዚህ ጋር ሄሎ ወርልድን ዲስፕሌይ እንዲሆንልን እያዘዝን ነው። ስለዚህ አውትፑቱን ኮንትሮል የሚያደርግልን እንደማለት ነው። ይሄን ለመጠቀም አይኦስትሪምን ኢንክሉድ ማድረግ ስታንዳርድ ላይብራሪን ዩዝ ማድረግ አለብን ማለት ነው። ቀጣይ ላይ ኢንትል ማለት ባጭሩ አዲስ መስመር ላይ አድርግልኝ እንደማለት ነው። ይሄን ሄሎ ወርልድን ዲስፕሌይ ካደረግክ በኋላ አዲስ መስመር ላይ አድርግልኝ እንደማለት ነው። ሌላኛውና ዋነኛው ማንኛውም ሲ ፕላስ ፕላስ ፕሮግራም ስቴትመንት ሲያልቅ መጨረሻ ላይ ሰሚኮለን ግድ ነው ማለት ነው። ስለዚህ ስቴትመንቶች ኢንድ ሲያደርጉ ሰሚኮለን ግድ ነው ማለት ነው። እዚህ ጋር ሌላኛው ሪተርን ዜሮ የሚለው ሪተርን ዜሮ ማለት ሪተርን መጀመሪያ ምንድነው ስንል ሪተርን ማለት የሆነ ቫልዩን ሪተርን ማድረግ የሚችል እንደማለት ነው። ፋንክሽን እዚህ ጋር ታስክ ፐርፎርም ያደርጋል። ይህ ታስክ ፐርፎርም ካደረገ በኋላ መጨረሱን የሆነ ቫልዩ ሪተርን አድርጎ ያሳይናል ማለት ነው። እዚህ ጋር ሪተርን ታይፑ ዴታ ታይፑ ኢንት ነው ብለናል። ስለዚህ ኢንተጀራን ለምሳሌ ዜሮ ነው። ስለዚህ ዜሮን ሪተርን አድርጎ ይሄ ኤክስኪዩሽን ያልቃል ማለት ነው። ምክንያቱም በሲ ፕላስ ፕላስ ኤክስኪዩሽን የሚጀምረውን ኤክስኪዩሽን የሚጨርሰው ሜን ፋንክሽን ላይ ነው። እዚህ ጋር ይጀምራል 6 ቁጥር ላይ 9 ቁጥር ላይ ያበቃል አሁን ይህ ፕሮግራም ማለት። ስለዚህ ሪተርን የምንለው የፕሮግራሙን ማለቅ ይነግረናል ማለት ነው። አሁን ደግሞ እዚህ ጋር እስኪ ሌላ ታስኮችን እዚህ ሲአውት ሄሎ ወርልድ ብለን እንደጻፍ ነው ሌሎች ታስኮችንም ሜን ፋንክሽን እዚህ ቦዲ ውስጥ አድ አድርገን እንዴት እንደሚሰራ እዚሁ ላይ ማየት እንችላለን ማለት ነው።
ሳሊ ሌላ እዚህ ጋር ይኸው ሌሎችን አድርገናል። እዚህ ጋር ኮምፓይለሩ ስፔስን በሲ ፕላስ ፕላስ ስፔስ ምንም አይነት ዋጋ የለውም። ይህንን ሲአውት የሚለውን ሙሉን ወስዳችሁ እዚህ ጋርም ብትጽፉት ሰሚኮለን ካለውና ኢንደል ካላችሁት እዚሁ እንደ አዲስ መስመር አድርጎ ያወጣልናል። ኮምፓይለሩ ስፔስን አስዩም አያደርግም ማለት ነው። ዋናው ነገር ግን መጨረሻ ላይ ስቴትመንቱን ሲጨርሱ በሰሚኮለን መዝጋታችሁን አትርሱ ማለት ነው። ይሄንን እስኪ ረን አድርገን ድጋሚ እንየው። ረን ስናደርገው መጀመሪያ ላይ ሄሎ ወርልድን ዲስፕሌይ እንዲያደርግልን ነበር ያዘዝነው። ይኸው ሄሎ ወርልድ፣ ሁለተኛ ላይ ደግሞ ሰብስክራይብ የሚለው፣ ሶስተኛ ላይ ሼር የሚለው እነዚህ በተራ አውጥቶልናል ማለት ነው። ስቴፑ እንዳለው ነው። እዚህ ጋር ላይኖቹ አሉ። ከ6 ላይ ጀምርና 7 8 9 መልሶ 10 እና 11 ይሰራና 0ን ሪተርን ያደርግና እዚሁ ላይ ይጨርሳል ማለት ነው። ሰብስክራይብ ላይክ ሼር በማድረግ አብራችሁን ቀጣይነት እንዲኖረው ማለት ነው። የደወል ምልክቷን ተጭናችሁ ሰብስክራይብ ብታደርጉ የሚለቀቁ ቪዲዮዎች ቶሎ ይደርሷችኋል፣ ኖቲፊኬሽኖችን በተመሳሳይ ይደርሷችኋል ማለት ነው። በቀጣይ ቱቶሪያል እስከምንገናኝ ቸር ሰንብቱ።